ሰላም ጤና ይስጥልኝ ውድ የተከበራችሁ የዩቲዩብ ቻናል ተከታታዮቼ ዛሬ ደግሞ እንደተለመደው አንድ ነገር ይዤላችሁ መጥቻለሁ። ቪዲዮውን እስከ መጨረሻው እንድትከታተሉኝ በአክብሮት ተጠይቃለሁ። ከዛ በፊት ግን ለዩቲዩብ ቻናላችን አዳዲስ የሆናችሁ ካላችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። ጉግል ክሮማችን ላይ evervet.net ብለን እንጽፋለን። evervet.net ብለን ከጻፍን በኋላ ፔጁን እንደዚህ ከፍትልናል። እዚህ ጋር ትንሽ ጠብቁ። ከዛ በኋላ በጂሜል አድሬሳችን ሳይን ኢን እናደርጋለን ማለት ነው። ኦኬ እዚህ ጋር በጂሜል አድሬሳችን ሳይን ኢን ካረገን በኋላ ወደ evervet.net እንኳን በደህና መጡ የሚል ፔጅ ከፍተልናል። ወደ ታች ደግሞ ዲቨሎፕመንት ኒውስ ነው። እሱን አንብበን ከጨረስን በኋላ ወደ ላይ ተመልሰን እቺ 3 ሰንጠረጇን ተጭነን ስራው እዛ ላይ ነው ያለው። እንዴት መስራት እንደምንችል አብረን እናየዋለን ማለት ነው። እዚህ ጋር ፐርፎርም ታስክ የምትለዋን እንጫናታለን ወደ ታች። እዚህ ጋር እንደምትመለከቱት ኢንስታግራም ፎሎወር፣ ትዊተር ፎሎወር፣ ዩቲዩብ ቪው፣ ዩቲዩብ ላይክ እንዳለ እነዚህ የምታዩቸው እንዳለ ስራዎች ናቸው። እዛው ውስጥ ገብታችሁ ላይክ ማድረግ ነው፣ ፎሎ ማድረግ ነው እና ገንዘባችሁን ከዛ ነው የምታገኙት ማለት ነው። አሁን እዚህ ጋር ዩቲዩብ ቪው ነው እኔ ከፈትኩት። እንዴት አድርጌ ዩቲዩብ ቪው አይቼ እንዴት እንደምቀበል ታዩታላችሁ። አሁን እዚህ ጋር አሁን አንድ ቪዲዮ ነው ይሄ። ቪዲዮን ልክ አይተን እንድጨርስን ሳንቲማችን ወደ አካውንታችን ይገባል ማለት ነው። ይሄው እዚህ ጋር እንደምትመለከቱት አሁን ቪዲዮ ከጨረሰ በኋላ እንዴት ሰክሰስ እንደሚሆን አሳያችኋለሁ። ይሄንን ኤክስ በማድረግ እዚህ ጋር ሎድ እያደረገ ነው። እዚህ ጋር እንደምትመለከቱት created your balance ይላል። ወደ አካውንታችን ገንዘቡ ሰክሰስ ሆኗል ማለት ነው። በመቀጠል አንድ ሌላ ቪዲዮ አሳያችኋለሁ። እሱም ልክ እንደዚህ አንድ 30 ሰከንድ ነው ለ30 ሰከንድ ነው ቪዲዮውን የምናየው። 30 ሰከንድ ካየን በኋላ ከቪዲዮ መውጣት እንችላለን። ሳንቲማችንን ወሰድ ማለት ነው። እንደዛ ያያረግን ሳንቲም ወደ አካውንታችን መሰብሰብ እንችላለን ማለት ነው። እዚህ ጋር አሁን ይሄ ቪዲዮ ለ30 ሰከንድ ነው ማየው። ለ30 ሰከንድ ካየው በኋላ ከዛ ቪዲዮ ወጥቼ ሌላ ቪዲዮ አያለው ማለት ነው። ወይ ደግሞ ዩቲዩብ ላይክ ማድረግ ይችላልው። እዚህ ጋር ይሄው ኤክስ ወጣው ሰክሰስ ሆነ ሳንቲሜ ማለት ነው። ወደ አካውንቴ ገብቷል። ኔክስት በሚለው የምትለዋን ተጭኜ ወደ ሌላ ስራ ሄዳለሁ ማለት ነው። እንደዚህ ያረጋግን ሳንቲማችንን መሰብሰብ እንችላለን ማለት ነው። በቀን $50 መስራት ቀላል አይደለም። ስቴፕ ባይ ስቴፕ ሳንቲማችን እያደገ ይመጣል ከአካውንታችን። አሁን ወደ የሚቀጥለው ደግሞ እዚህ ጋር እንደምትመለከቱት እንዳለ ስራ ናቸው። ኢንስታግራም ፎሎ፣ ትዊተር ፎሎ ብዙ አሉ። ገብታችሁ ስሩት። አስተያየታችሁን ኮሜንት ላይ አስቀምጡልኝ። ይሄ እንዳለ የምታዩት ስራ ነው። ገብታችሁ መስራት ትችላላችሁ። አሁን ወደ የሚቀጥለው ወደ እንዴት ገንዘቡን እንዴት ነው ከዛ አካውንት ማውጣት እንችላለን የሚለውን አሳያችኋለሁ። እላይ ጋር ሴቲንጉ ላይ በመጫን የፔ አካውንት እንዴት ነው ወደኛ አካውንት የሚገባው የሚለውን አሳያችኋለሁ። ቀስቷን በመጫን አካውንት ሴቲንግ የምትለዋን ስንጫናት እዚህ ጋር ያሳየናል ማለት ነው። በምንድነው የምንቀበለው ማለት ነው? በፔይፓል አካውንት ወደኛ ማስገባት እንችላለን ማለት ነው። ሌላም የፔመንት አካውንት ካላችሁ እና ፔየር አካውንት ካላችሁ በሱ መቀበል ትችላላችሁ። እዚህ ጋር አስገብታችሁ ሴቭ ማድረግ ነው። ከዛ በኋላ ወደዛ ይልኩላችኋል ማለት ነው ገንዘቡን። እንደዚህ ያረጋግን ይሄን ዌብሳይት መጠቀም እንችላለን። ሌላም ዌብሳይቶች አሉ አሳያችኋለሁ።
እንግዲህ ይሄን ይመስል ነበር በቀጣይ እስከምንገናኝ ቪዲዮን ላይክ ማድረግ አይርሱ ለእናንተ ይጠቅማሉ ብለን ያሰብናቸውን ይዘን እስከምንገናኝ መልካም ጊዜ ይሁንላችሁ